የአሜሪካ ጳጳሳት ጉባኤ የልኡካን ቡድን በኢትዮጵያ ሀዋሪያዊ ጉብኝት አደረገ ነሐሴ ሁለት ቀን ሁለት ሺ አስራ አምስት በብፁ አቡነ ጆን ዶላን በአሜሪካ ካቶሊካዊት ቤተ ክርስቲያን የፊኒክስ ሀገረ ስብከት ጳጳስ የተመራ የአሜሪካን ጳጳሳት ጉባኤ የልኡካን ቡድን በኢትዮጵያ ካቶሊካዊት ቤተ ክርስቲያን ጉብኝት በማድረግ ላይ ይገኛሉ በጉብኝታቸው ከብፁ ካርዲናል አቡነ ብርሃነ ኢየሱስ ሊቀጳጳሳት ዘካቶሊካውያን ና ከብፁሀን ጳጳሳት ጋር በመገናኘት ሀዋርያዊ ጉዳዮች ላይ ውይይት አድርገዋል ልኡካን ቡድኑ በኢትዮጵያ ጳጳሳት ጉባኤ ጠቅላይ ጽህፈት ቤት ተገኝተው ከስራ ኃላፊዎች ጋር በጉባኤዎቹ መካከል ያለውን ህብረት መሰረት በማድረግ ውይይት አድርገዋል በውይይቱም የአሜሪካ ጳጳሳት ጉባኤ ላለፉት አራት አመታት ከጠቅላይ ጽህፈት ቤቱ ጋር በመሰራት ላይ የነበሩ ስራዎች ሪፖርት የቀረበ ሲሆን በተጨማሪም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ለቀጣይ አስር አመታት በእቅድ ያስቀመጠቻቸውን አቅጣጫዎችና ተግባራት ላይ ውይይት ተደርጓል በመቀጠልም ከጠቅላይ ጽህፈት ቤቱ ሰራተኞች ጋር በኢትዮጵያ ሰዓታዊ የቡና ዝግጅት የአብሮነት ጊዜ አሳልፈዋል ነሐሴ 3 ቀን 2015 ዓ ም የአሜሪካ ጳጳሳት ጉባኤ ልኡካን ቡድን ጉብኝቱን በመቀጠል በኢትዮጵያ የቅድስት መንበር ተወካይ የሆኑት ብጹሕ አቡነ አንቶአን ካሚሌሪ በጽህፈት ቤታቸው በቫቲካን ኤምባሲ አግኝተዋል እንዲሁም በኢትዮጵያ የቅዱስ ፍራንቺስኮስ ገዳም የነገረ መለኮት ትምህርት ቤት ጉብኝት አድርገዋል የአሜሪካ ጳጳሳት ጉባኤ ከ20 ዓመታት በላይ ለኢትዮጵያ ካቶሊካዊት ቤተ ክርስቲያን ሐዋርያዊ ስራዎች ከፍተኛ ድጋፍ በማድረግ ላይ እንደሚገኙ ተገልጸል ገልጸዋል መረጃውን ያደረሰን የኢትዮጵያ ጳጳሳት ጉባኤ ነው